ያለበት ሀገር ደግሞ በክዋኔ ታስተውሷለሽ ቅድስት ቤተክርስቲያን እግራ አርዳይው ሐጸበ ኮኖሙ አበ ወእመ ወመሃሮሙ ጥበበ ወመሃሮሙ ጥበበ ጥበብን አስተማራቸው። እንግዲህ ደግሞ ከተተና በላይ ደግሞ ጥበብ የለም። ራሱ ትርጉሙ አንቀጸ ብፁዓን ማለት ብፁዕ ንዑድ ክቡር የመባል አንቀጽ በር ማለት ነው። ለዚህም ትህትናውን በፍሬ ይመሰላል የሚል ንግግር ሲናገር ዘርበላንተ ሰይጣን ብሎታል። እግሬን ብቻ አይደለ መላ አካሌን እጠበኝ። ከታጣቢዎቹ አንዱ ማን ቢሆን ጥሩ ነው? ይሁዳ። እስከ መጨረሻው ጫፍ ድረስ ተስፋ አልቆረጠበትም በይሁዳ። የሺ ፍልጥ ማሰሪያው ምንድን ነው? ልጥ እንደሚባለው። ጠቅላይ ጸሎት ማን ነው የተባለ ነው? ስርዓተ ቅዳሴ። አንተ በዚህ ተግባር እኮ የሰው ልጅ መላእክትን ይበልጣል። ሳይሰቀል ስጋዬ ነው ብሎ ህብስቱን ነው የሰጠው። ሳይሰቀል ደሜ ነው ብሎ ወይኑን ነው የሰጠው። በእሳት መጋረጃ ውስጥ የሚቀመጥ አየ። በቤተልሔም በጎል ተጣለ፣ በጨርቅ ተጠቀለለ። ይህንን ምን አይነት ትህትና ነው ብለህ ልትገልጸው ትችላል? ይሳደባሉ፣ ሰቃልያ ነው ይተፋሉ፣ ሰቃልያ ነው ያንቋጥጣሉ፣ ይራኮታሉ፣ ሰቃልያ ነው መራራ ይግታሉ፣ ሰቃልያ ነው። እኔን ያልተቀበለ ዓለም እኮ እናንተንም አይቀበልም ነው። አንደው ወፋፍራም ክር ብቻ አንገቱ ላይ ስላለ ክርስቲያን ነው መባል ይከብዳል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደተለመደው አስቀድሜ ለመላው ህዝበ ክርስቲያን በተለይም ደግሞ ለመላው የኖቲያት ሚዲያ ቤተሰብ እንኳን ለጸሎተ ሐሙስ በሰላም አደረሰን አደረሳችሁ ማለት እወዳለሁ። ጸሎተ ሐሙስ ህጽበተ እግር የተከናወነበት እንደዚሁም ደግሞ ስርዓተ ቁርባን የተሰራበት ዕለት ነው። ክብር ይግባውና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክ ሆኖ ሳለ ዝቅ ብሎ የደቀ መዛሙርቱን እግር ያጠበበት እንደዚሁም ደግሞ ቅዱስ ስጋውን ክቡር ደሙን በጊዜው ለደቀ መዛሙርቱ በኋላም ደግሞ ለመላው ዓለም ድህነተ ስጋ ድህነተ ነፍስ እንዲያገኝ የሰጠበት ዕለት የሚታሰብበት ቀን ነው ማለት ነው። ጥሩ። እንግዲህ ጸሎተ ሐሙስን ከዚህ ሰሙነ ሕማማት ምናልባት ባለፈው ስላነሳ ነው በሰፊው ላንሄድ ብንችልም በሰሞነ ሕማማት ካሉ ዕለታት በተለየ መልኩ ቅዳሴ የሚቀደስበት ዕለት ነው። እንግዲህ ከእሁድ ከሰዓት ጀምሮ ሆሳዕና እሁድ ከሰዓት ጀምሮ ሕማማት ሰሞን ተብሎ እንደሚታሰብ ባለፈው አንስተናል። ቅዳሴ አይኖርም፣ ፍትሐት አይከናወንም። ካህኑም ደግሞ እግዚአብሔር ይፍታ ብሎ ቡራኬ አይሰጥም፣ ኑዛዜ አይሰጥም። በጸሎተ ሐሙስ ቀን እንግዲህ ቅዳሴ ይቀደሳል። ይኸውም ቀደም እንዳነሳሁት ስርዓተ ቁርባን የተሰራበት ዕለት ስለሆነ ቅዱስ ስጋው ክቡር ደሙ ደግሞ ፍጹም አማናዊ የክርስቶስ ስጋና ደም እንዲሆን ስርዓተ ቅዳሴ ስለሚያስፈልግ ቅዳሴ በተለየ ሁኔታ የሚቀደስበት በሰሙነ ሕማማት ውስጥ ብቸኛ ቀን ቢኖር ሐሙስ ነው ማለት ነው። እንግዲህ ከዛ በፊት የሚከናወኑ ስርዓቶች አሉ። ያው ስግደቱ እንደተጠበቀ ሆኖ ሕጽበተ እግር አለ። ይህንን ሕጽበተ እግር ደግሞ በክዋኔ ታስታውሰዋለች ቅድስት ቤተክርስቲያን። በማዕረግ ከፍተኛ ደረጃ ላይ ያሉ አባቶች ምእመኑን ጭምር ከታችም ከነሱ በማዕረግ ያነሱትን ዝቅ ብለው እግራቸውን በማጠብ ከዛ በረከት ተሳታፊ የሚሆኑበት ምን ሆኑበት ስርዓት ይከናወናል። በተለየ ሁኔታ ስርዓተ ጸሎት ተፈጽሞ ማለት ነው። ስለዚህ በዚህ ቀን የሚታሰበው ሁለት መሰረታዊ ጉዳይ ነው ማለት ነው።
ደግሞ ለማንሳት አንደኛው ህዝበተ እግር ነው። በዚህም ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለስም አጠራሩ ክብር ይሁንና በምን ልክ ከልዕልና ወደ ትህትና ወርዶ ሰው ከመሆንም በላይ በሰው ባህሪ ደክሞ በሰው ባህሪ ተርቦ በሰው ባህሪ ተጠምቶ ከመገለጥ በላይ ዝቅ ብሎ ታናናሾች የሆኑ ደቀ መዛሙርቱን እግር ሊያጥብ የቻለበት የትህትና ጥልቀት እምን ድረስ እንደሆነ የምንማርበት ነው ማለት ነው። እንደዚሁም ደግሞ እርሱ ይሄንን ካደረገ በኋላ ደቀ መዛሙርቱን እነሱም እንደዚያው እንዲያደርጉ ከመዘግበሩ ብሎ እንዳዘዛቸው እንደውም ስርዓተ ጸሎቱ ላይ በዜማ የሚባል ነገር አለ። እግራ አርዳይሁ ሀጸበ ኮኖሙ አበ ወእመ ወመሃሮሙ ጥበበ። የደቀ መዛሙርቱን እግር አጠበ፣ አባት እናት ሆናቸው፣ ጥበብን አስተማራቸው። ጥበብ እርሱ ነው። ራሱ መፍቀረ ጥበብ ሶሎሞን ጥበብ ቤቷን ሰራች ብሎ የሚገልጠው ጥበብ እንደውም በቅዳሴያችን ላይ የጥበብ ሀገሯ ወዴት ነው? ማደሪያውስ ወዴት ነው? ፍለጋዋ ወዴት ተገኘ ብሎ ሊቁ ከተነተነ በኋላ ጥበብስ መድኃኒታችን ነው ብሎ የጥበብነቱን ይገልጣል። በደሙ ፈሳሽነት የገዛን በስጋው መቆረስ ደግሞ እንደዚሁ ደግሞ ከኃጢአት ቁራኛ ያላቀቀን ከባርነት ነፃ ያወጣን ጥበብ የተባለ ራሱ ባለቤቱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደሆነ እናነሳለን ማለት ነው በቅዳሴው ላይ። ስለዚህ በዚህ ዕለት ላይ ለሐዋርያቱ ምን ሆናቸው? እግራቸውን አጠበ፣ አባት እናት ሆናቸው፣ ተንከባከባቸው፣ ልዩ ጥበቃ አደረገላቸው። የሚያስተምረውን የሚያስፈልጋቸውን የስነ ልቦናዊ የእውቀት ስንቅ ሰጣቸው። ወመሃሮሙ ጥበበ፣ ጥበብን አስተማራቸው። እንግዲህ ደግሞ ከትህትና በላይ ደግሞ ጥበብ የለም። ትልቁ በክርስትና ውስጥ የጥበብ ትልቁ ትህትና ነው። እስመ በትህትና ይትረከብ ልዕልና ይላሉ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ራሱ በተደጋጋሚ ስለ ትህትና ታላቅነት በተለያየ የትምህርት ወቅት አንስቶታል። እንደዚሁም በዚህ በአንቀጸ ብፁዓን ላይ አንዱ ጉዳይ ትህትና ነው። በመንፈስ ድሆች የሆኑ ብፁዓን ናቸው እግዚአብሔርን ያዩታልና የእግዚአብሔር ልጆች ይባላሉና። በመንፈስ ድሆች የሆኑ እውቀት ሳላቸው እውቀት እንደሌላቸው፣ ሀብት ሳላቸው ሀብት እንደሌላቸው፣ ስልጣን ሳላቸው ስልጣን እንደሌላቸው፣ ራሳቸውን ዝቅ ዝቅ አድርገው ለአገልግሎት የሚጣደፉ ሰውን የሚያከብሩ እግዚአብሔርን የሚፈሩ ሰውን የሚያፍሩ ሰዎች ብፁዓን ናቸው ነው። እና በዚህ ዕለት ጌታችን ከገለጠው ትህትና ጋር አንቀጸ ብፁዓን ይታሰባል። አስረኛው አንቀጸ ብፁዓን ነው የሚባለው ዕጽበተ እግር ማለት ነው። ስለዚህ አንቀጸ ብፁዓን ትምህርቱ ደግሞ ካስተማረ በኋላ እኛ እሱን እንድንሆን አይደለ? ራሱ ትርጉሙ አንቀጸ ብፁዓን ማለት ብፁዕ ንዑድ ክቡር የመባል አንቀጽ በር ማለት ነው። በዛ ድርጊት ያንን በመፈጸም በማስታረቅ ድርጊት፣ ትሁት በመሆን ድርጊት፣ ራስን ዝቅ አድርጎ በመገለጥ ድርጊት ምን ይገኛል? የእግዚአብሔር ልጅ መሆን ይገኛል፣ መንግስተ ሰማያት ይገኛል። በዛ በር ተገብቶ ማለት ነው። አንቀጽ የተባለውም ለዛ ነው። ስለዚህ ትህትና ትልቁን ስፍራ ይዛል። ከእናንተ መካከል መምህር መሆን የሚፈልግ ቢኖር ይላል ደቀ መዛሙርቱን፣ አስቀድሞ ተማሪ ይሁን። አለቃ መሆን የሚፈልግ ቢሆን አስቀድሞ ምን ይሁን? ሎሌ ይሁን። ስለዚህ ትህትና ትልቁን ቦታ ይዛል። እርሱም ያንን ካደረገ በኋላ እንደውም ተነስቶ ከማዕድ ተነስቶ ልብሱን አስቀምጦ ወገቡን ታጥቆ ዝቅ ብሎ ውሃ በኩስኩስ አድርጎ ዝቅ ብሎ የደቀ መዛሙርቱን እግር አጠበና ምን አላቸው? ከመዝ ግበሩ፣ እንደዚህ አድርጎ አላቸው። እንግዲህ እግዚአብሔር በተለያየ ወቅት ላይ በቅዱሳኑ አማካኝነት ለሰው ልጆች ያስተላለፈው ትልቁ መልእክት እሱን የመምሰል
ለእልናን ገንዘብ እንድናደርግ በመለኮታዊ ባህሪ ወይ ደግሞ በመለኮታዊነት በክርስቶሳዊነት መገለጥ ምን ይችላልበትን ለእልና ገንዘብ እንድናደርግ ዛብቃት ላይ እንድንመጣ ይነግረናል ይመክረናል ይገዝጸናል እኔ ቅዱስ እንደሆንኩ እናንተም ደግሞ እንደዚሁ ቅዱሳን ነው እኔ ፍጹም እንደሆንኩ እናንተም ፍጹማን ነው እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ዘንድ ተዛዜ ይቼናት እያደረገ ማለት ነው ክርስቶስ ስለዚህ ተተናና ሳየና ክርስቲያኖች ምን እንድንሆን በደቀ መዛሙርቱ አማካኝነት አዘዘን ማለት ነው ትሁታን እንድንሆን እርስ በርሳችን እንዲህ ባለው መከባበር በስልጣን ገደብ በኑሮ ደረጃ ገደብ በእውቀት ገደብና በሌሎች ምድራዊና ዓለማዊ በሆኑ ጉዳዮች ገደብ ታጥረን ተወሰነን ሰውን ሳንከፋፍል ሰውን ሳንለይ ሁሉን በእኩል በማየት እንድንቀበል እንድናስተናግድ እንድናከብር በሁሉ ሰው ዘንድ ትሁት እንድንሆን አዘዘን ማለት ነው። ስለዚህ የሄዶ ሄዶ አየ ትልቁ የክርስትና ፍሬ ነው ለነ ምንችለው መንፈሳዊ ግብር መንፈሳዊ ተግባር ምንድነው ትህትና ነው። ለዚህም ትህትናውን በፍሬ ይመሰላል። አሁን ፍሬ ያዘች ማሽላ ምን ትሆናለች ይላሉ ሊቃውንት ራሷን ዘንበል ታደርጋለች ይላሉ። ፍሬ ስትይዝ ነው ራሷ ዘንበል። ትህትና ያለው ሰው እንደዛ ነው የሚሆነው። ትህትና ነው ከአንገታችን ዘንበል ከወገባችን ጎንበስ እንድንል የሚያደርገን ማለት ነው። ያ ደግሞ በምን ይመጣል? በመንፈሳዊ ሙሌት ይመጣል። መንፈሳዊ ህይወት ሙሌት እንግዲህ ክርስትና ኑሮ ነው ብለናል አይደለ? ኑሮነቱም ደግሞ የሚገለጠው ክርስቶስን በመምሰል ነው አይደለ? ክርስቶስን የምንመስለው ጉዳዮች መርጠን አይደለም፣ በሁሉ ነገር ነው። በመውጣት መግባታችን፣ በመቀመጥ መነሳታችን፣ በመናገር ዝም በማለታችን፣ በመብላት መጠጣታችን፣ በመልበስ በማጌጣችን፣ በጠቅላላ በህይወታችን በጠቅላላ አስተሳሰባችን፣ እንቅስቃሴያችን፣ ንግግራችን ሁሉ እርሱን ለመምሰል ነው ክርስቲያኖች መጣደፍ ያለብን ማለት ነው። ስለዚህ እንደዛ ሲሆን ምን ይሆናል? ትህትናው አብሮ ይመጣል። ትክክለኛ መንፈሳዊ ህይወት፣ ትክክለኛ መንፈሳዊ ማንነትን ገንዘብ ስናደርገው። መንፈሳዊነት ደግሞ ራሱ አንድ የመንፈስ ፍሬ ነው። ስለዚህ ጭንቅላታችን ልቦናችን ዘንበል የሚለው ትህትናን ስንላበስ እንደሆነ መረዳት ያስፈልገናል ማለት ነው። ለምንድን ነው እንግዲህ ስለ ትህትና አብልጬ ማንሳት የፈለግኩት? ዋናው ትልቁ የጸሎተ ሐሙስ ትምህርት ትህትና ስለሆነ ነው። እንግዲህ በየትኛውም አይነት የስልጣን ደረጃ በቤተ ክህነት በለው በቤተ መንግስት በየትኛውም አይነት የስልጣን ደረጃ ትህትናን ገንዘብ ማድረግ ካልቻልክ አገልግሎት ፍርሽ ነው የሚሆነው። አሁን አንድ ተለምዷዊ ንግግር አለን። መታዘዝ ከመስዋዕትነት ወይ ከሰነፍ መስዋዕት ይበልጣል። የመጽሐፍ ንግግር ነው በእርግጥ፣ ግን እንደ ተለምዶ ንግግር ይዘነዋልኛ መታዘዝ። አሁን ይሄ የትህትና ትዕዛዝን የሚያመጣው ትህትና ነው። ለታላቅህም ለታናሽህም ቨርቲካሊም ሆሪዞንታሊም እንድትታዘዝ የሚያደርግህ ሰውን በሰውነቱ ተቀብለህ እንደገና ደግሞ መቀበልህ ብቻ ሳይሆን አንተ ጋር መንፈሳዊ ሙላት ስላለ ክርስቶሳዊ ማንነት ስላለ ያ ጠባዩ ባህሪው ስላለ ባህሪው ራሱ በዛ መንገድ እንድትገለጥ ያደርጋል ማለት ነው። ስለዚህ አንጋፋው የአገልግሎት መሳሪያ ስለሆነ ነው ትህትናን ደጋግሞ ማንሳት የፈለኩት ማለት ነው። ስለዚህ ሁለተኛው ደግሞ ምንድን ነው? ስርዓተ ቁርባን ነው እንዳልኩት። ከዛ በፊት ግን ምናልባት አንዳንድ ሀሳቦችን ለማንሳት እዛው መጽሐፍ ላይ ሰፍሮ ከምናገኘው ይህ ታሪክ በዮሐንስ ወንጌል ምዕራፍ 13 ላይ ከቁጥር 1 ጀምሮ ተጽፎልን እናገኛለን። የስብሐተ እግር ታሪክ ማለት ነው። ደቀ መዛሙርቱን ሊያጠባቸው ሲል ቅዱስ ጴጥሮስ አንተ እኔ ልታጠብ አትችልም ብሎታል። እንዴት አንተ እኔን ታጠባለህ? እንግዲህ ቅዱስ ጴጥሮስ ያለውን ቀናይነት ለክርስቶስ የነበረውን ፍቅር የምናውቀው ነው።
እና ከፍቅሩ የተነሳ አንዳንዴ የሚናገራቸው ንግግሮች የሚሰጣቸው ሪአክት የሚያደርጋቸው መንገዶች በጣም ይገርማሉ። እንደውም ክርስቶስ አንድ ጊዜ እስኪገሰጸው ድረስ የሚያበቃ ንግግር ተናግሮታል። በምን ምክንያት የተባለ እንደሆነ ነገረ ሞቱን አንስቶ የሰው ልጅ ሊሞት ይገባዋል ተላልፎ ሊሰጥ ሊሞትም ይገባዋል ብሎ ሲናገር ባንታ አይሆንብህ የሚል ንግግር ሲናገር ዘርበል አንተ ሰይጣን ብሎታል። እንግዲህ በጴጥሮስ አንጻር ዋናውን የዚህን ሐሳብ አቀንቃይ ዲያብሎስን ነው እርግጥ የገሰጸው። ግን የቅዱስ ጴጥሮስ ቀናይነት እንደዚህ የችኩል አይነት ባህሪ ወይ ጠባይ እንዲኖሩ አድርጎታል እና አንተ ግሬን አታጥበኝም አለ። እንደዛ ሲለው እንግዲያው ማላጥበህ ከሆነ የኔ ህብረት ተካፋይ ልትሆን አትችልም አካሌ ልትሆን አትችልም ብሎ ተናግሮታል። አይ እንደዛ ከሆነ እግሬን ብቻ አይደለም መላካሌን እጠበኝ ነገሩ ሲገባው ማለት ነው። እንግዲህ መጀመሪያ ቅዱስ ጴጥሮስ በአሉታዊ አይደለም በርግጥ እንዴት እርሱ አምላክ ሆኖ የእግዚአብሔር ልጅ ብሎ መስክሮለታል። ቀድሞ አንተ የሕያው የእግዚአብሔር የባህሪ ልጁ ነህ ብሎ መስክሮለታል። እንደዛ ካለ የእግዚአብሔር ልጅ ነህ ብሎ የመሰከረለት አምላኩ መምህሩ ጌታ የሚለው ዝቅ ብሎ የሱን እግር ሲያጥብ እንዴት ቁጭ ብሎ መታጠብ ልክ አሁን አንተ ቶ እግዚአብሔር አባትህ ቁጭ ብሎ እግርህን በዚህ እድሜ ልጠብህ ቢል ወይ እናትህ ልጠብህ ብትል ይቀበላል ውስጥህ? እንደዛ ማለት ነው። እና ውስጡ እምቢ ብሎት ማለት ነው ለሱ ካለው ክብር የተነሳ ነው። ግን ያንን አለመሆኑ ከእኔ ህብረት ተካፋይ እንዳትሆን ያደርጋል አለ። ምንድን ነው ለደቀ መዛሙርቱ ያ ህጽበተ እግር ጥምቀት ስለሆናቸው በጥምቀት በር ነው ወደ እምነት የምንገባው ብለን የለ ያምን የተጠመቀ ይድናል አይደለ? የሚስጥረ ጥምቀት ተካፋይ ካልሆነ የእሱ የክርስቶሳዊ መሆን አይችልም ቅዱስ ጴጥሮስ። ነገሩ የሆነ በብዥታም ቢሆን እንግዲህ የኔ ህብረት ተካፋይ ልትሆን አትችልም ሲለው አይ ሰውነቴን እጠበኛለ። እንግዲህ ቅዱስ ዳዊት ምን ብሎ ይዘምራል? እጠበኝ በሂሶጵ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ መዝሙር 50 ላይ ይሄ መዝሙር ይዘምራል። በሚስጥር በጥምቀት ስርየተ ኃጢአት አለ። የእግዚአብሔር ልጅነትን ማግኘት አንድ ነገር ነው፣ ሲደመር ምን አለ? ስርየተ ኃጢአት አለ። ስለዚህ ይሄ ሁሉ ነው ለደቀ መዛሙርቱ የተደረገላቸው በዛ በህጽበተ እግር የሚደረግላቸው ማለት ነው። ስለዚህ ደቀ መዛሙርቱ የተጠመቁበት ቀን መቼ ነው የተባለ እንደሆነ ያ ቀን ነው በቤተክርስቲያን ትምህርት መሰረት ሊቃውንት እንደሚነግሩን ማለት ነው። እንደዚሁም የሚገርመው ከታጣቢዎቹ አንዱ ማን ቢሆን ጥሩ ነው? ይሁዳ ከ12ቱ ቁጥር ውስጥ በዛ ወቅት ስለነበረ በማዕዱ ላይ ስለነበረ ይሁዳ ከታጣቢዎቹ አንዱ አሳልፎ እንደሚሰጠው እያወቀ የፍቅሩ ጥልቀት የትህትናው ልክ አልባነት ይሄ አሳልፎ የሚሰጠውን ሰው ከእርሱ ወገን እንዳልሆነ እያወቀ ዝቅ ብሎ እግሩን ለማጠብ አልተሰቀቀም። እና ይሄ የክርስቶስ ተግባር እግዚአብሔር ምን ያህል በክህደት በኃጢአት ሕጉን ስርዓቱን በመተላለፍ ብንኖር እንደማይተወን እንደማይገፋን ተስፋ እንደማይቆርጥብን ማሳያ ነው። እስከ መጨረሻው ጫፍ ድረስ ተስፋ አልቆረጠበትም በይሁዳ። እንዴ ያንን እኮ የትህትና ግብሩን አይቶ ይሁዳ ሊመለስ የሚችልበት እድል ነበር። አንተ እንዴት እነኛን ታላላቅ ገቢረ ተአምራትን ሲያደርግ የነበረ ዶ ነብይ ነው እንኳን ብሎ ተቀብሎት ቢሆን በነብይነቱ እንኳን እንደዛ ታላቅ ነብይ እንደዛ ታላቅ መምህር ያ ሁሉ ታምር ከፊቱ ሲመላለስ ቆይቶ በኋላ ላይ እግሩን ደግሞ ዝቅ ብሎ ሲያጥበው
እንዴ ልባ ያራራ አንድ ውስጥ እኮ ከፍቶ ሰው ላይ ቂም ይዘ መቼም ቂም አይኖች ነን እንታወቃለን በቂም ቂም ይዘ ጭልጥ ያለ ቂም ውስጥ ገብተህ አንተ ቂም ያዝክበት ሰው አይደለም ዝቅ ብሎ ግርህ ልጠብ ሲል አይደለም በዚህ ግብር ሲገለጥ እንደው ጉልበትህ ልሳም ቢል ዝቅ ብሎ በትህትና ሰላምታ ቢሰጥህ እኮ ልብ ፍስስ ይላል። እንደው ቂሙን ጭልጥ አድርገህ ባትተውም ውስጥህ የመራራት አይነት ምክንያቱም ሰውና ህገ ልቦ ነው አለ ተፈጥሯዊ የሆነ ሰዋዊ ባህሪ አለ ያ ያስገድዳል። ይሁዳ ግን የበለጠ ጨከነ፣ የበለጠ ጥርስ ነከሰ። የዛን ቀን የበለጠ ሌላው እንዳልኩት ስርዓተ ቁርባን ነው። ከማዕዱ ተነሳ፣ ህብስቱን አነሳ፣ አመሰገነ፣ ባረከ፣ ቆረሰ። እንካችሁ ይህ ስለ እናንተ የሚቆረስ ስጋዬ ነው ብሉ። ጽዋውን አነሳ፣ አመሰገነ፣ ባረከ። እንካችሁ ይህ ስለ እናንተ ስለ ዓለም ሁሉ የሚፈስ ደሜ ነው፣ ጠጡ አላቸው። ምኔ ነው? ስጋዬ ነው። ምኔ ነው? ደሜ ነው። በቃ ነው ነው። ምሳሌ ነው የሚል የለውም። ማስታወሻ ነው የሚል የለውም። ዝክር ነው የሚል የለውም። እንደዚህ አይነት አስተሳሰብ ያላቸው እንደዚህ አይነት ሀሳብ የሚያቀነቅኑ ሰዎች ይሄንን ንባብ ተመላልሰው እንደው ደረቁን ንባብ እንኳን ተመላልሰው እንዲያነቡት እመክራለሁ። ይቅር ሌላውን ትርጉሙን ውስጥ ሚስጥሩን ይቅር፣ ደረቁን ንባብ። ምኔ ነው? ስጋዬ ነው። ምኔ ነው? ደሜ ነው። በዚህ ስርዓተ ቁርባን ተሰርቶልናል። አይ ዛሬ በቅዳሴያችን ላይ ቀሳውስት እጆቻችሁን አንሱ ሲል ዲያቆኑ ምን እንላለን? አሜን አሜን አሜን። እናምናለን፣ እንታመናለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህ ቅዱስ ሥጋ ይህ ክቡር ደምህ እንደሆነ በእውነት እናምናለን እንላለን። ካህኑ ምን እያለ ይፈትታል ሥጋውን? አመሰገነ፣ ክርስቶስ ያመሰገነውን ምስጋና እያስታወሰ። ባረከ፣ እየባረከ ክርስቶስ በክርስቶስ ካህኑ የማን ወኪል ነው ማለት ነው? በዚህ ወቅት ላይ የክርስቶስ ወኪል ነው። ክርስቶስ ወክሎት ሥጋውን ይባርካል፣ ይፈትታል፣ ያቀብላል። በስርዓተ ቅዳሴ ላይ ለዚህ ነው ስርዓተ ቅዳሴን የሚያክል ጸሎት ቤተክርስቲያን የላት። በቃ ትልቁ የቤተክርስቲያን ጠቅላይ ጸሎት የሺ ፍልጥ ማሰሪያው ምንድን ነው? ልጥ እንደሚባለው ጠቅላይ ጸሎት ማን ነው የተባለ ነው? ስርዓተ ቅዳሴ። በስርዓተ ቅዳሴ ላይ ቀልድ የለም የሚባለው በዚህ ምክንያት። ምን ስለሚሆን? ስጋው ህብስቱ አማናዊ የክርስቶስ ስጋ፣ ወይኑ አማናዊ የክርስቶስ ደም ሆኖ እንዲቀየር የሚሆንበት ስርዓት ስለሆነ ማለት ነው። ስለዚህ ሰራየው ካህን ማንን ወክሎ ይሰራል? ክርስቶስን ወክሎ ይሰራል። አነሳ፣ ምን አደረገ? አመሰገነ፣ ካህኑ ያመሰግናል። ምን አደረገ? ቆረሰ፣ ይፈትታል። ምን አደረገ? ሰጠ፣ ያቀብላል። ይኸው የክርስቶስ ስጋና ደም ብሎ እኮ ነው የሚያቀብለው። ይኸው የክርስቶስ ስጋ ስትቀበል እኮ እንደዛ ነው የሚልህ ካህኑ። ዲያቆኑም በእርፈ መስቀል ሲያቀብል ይሄው የክርስቶስ ደም። አንተ በዚህ ተግባር እኮ የሰው ልጅ መላእክትን ይበልጣል። መላእክት እኮ የእግዚአብሔርን ስጋና ደም አይነኩም እኮ።
የላቸውም ስልጣን። ማን ነው ስልጣን ያለው? የሰው ልጅ ነው በእጁ የሚነካው። ካህናት በእጃቸው ስጋውን ይፈትታሉ፣ በእጃቸው ያቀብላሉ። ዲያቆን እንኳን በርፈ መስቀል ነው አይደል ደሙን የሚያቀብለው? የትኛው መልአክ ነው የሚነካው የእግዚአብሔርን ስጋ? ስጋ መለኮት። ይሄ ስጋና ደም ባለፈውም እንዳነሳ ነው ነፍስ የተለየው መለኮት ግን የተዋሃደው ስጋና ደም የተሰራው። ስርዓቱ የተሰራው መች ነው? ቅዳሴው የተሰራው መች ነው? በጸሎተ ሐሙስ ብለን በምንጠራው ቀን። ጸሎተ ሐሙስ ለምን ተባለ? በዚህ ምሽት ላይ ነው፣ በሐሙስ ምሽት ላይ ነው በጌቴሰማኒ ባለፈው እንዳነሳ ነው ሲጸልይ አይሁድ ጭፍሮቻቸውን አስከትለው መጥተው ያዙት። ዞሮ ዞሮ ይህ ቀን ዕጽበተ እግር ስርዓተ ቁርባን የተሰራበት ዕለት ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስጋዬን የበላ ደሜን የጠጣ እኔ በሱ እሱ በእኔ ይኖራል። እኔና አንድ እንደሆንን በዚህ የአንድነት ህብረት ውስጥ ይደመራል። ባለፈው ምን ብለናል? ቤተክርስቲያን የቅዱስ ቁርባን ህብረት ናት። ማን አላልን? ቅዱስ አትናቴዎስ። ይሄ ህብረትነቱ ህብረታዊ ህይወቱ መገለጫው ስጋና ደሙ ነው። ያገኘነው ደግሞ በዚህ ቀን ነው። ስጋና ደሙ በመስቀል ላይ ቆረሰ። በመስቀል ላይ ያው ስጋውን በመስቀል ላይ ቆረሰ፣ ደሙን በመስቀል ላይ ያፈሰሰ አይደል? በመስቀል ላይ የፈሰሰውን ደም የተቆረሰውን ስጋ እንበላለን እንጠጣለን ስንል ስርዓተ ቁርባኑ ግን የተሰራው ከምንድን ነው? ከስንዴና ከወይን ነው። ማን ነው እራሱ ባለቤቱ? ያነሳው ህብስት ነው፣ ያነሳው ወይን ነው። ስጋዬ ነው አለ። ገና እኮ አልተሰቀለም። የሚሰቀለው አርብ ነው እኮ በማግስቱ። ሳይሰቀል ስጋዬ ነው ብሎ ህብስቱን ነው የሰጠው፣ ሳይሰቀል ደሜ ነው ብሎ ወይኑን ነው የሰጠው። እንጂማ የእርሱ አካሉ ዮሴፍ ኒቆዲሞስ ገንዘው ወደ አዲስ መቃብር ያወረዱት ነው። በመቃብር ያደረ ሙስና መቃብርን ያጠፋ ዘንድ በመቃብር ያለውን አሰራር ይሽር ዘንድ እንጂ ስርዓተ ቁርባን የተሰራው መች ነው? ሐሙስ ነው። ይሄ የሚታሰብበት ነው ሐሙስ። እንግዲህ በአንድ ስምዖን በተባለ ሰው ቤት በተዘጋጀ እንግዲህ በተለምዶ ምን ብለን እናውቃለን? የማታው እራት አይደለ? በዛ ማዕድ ላይ ነው። ከዛ በፊት ባለሽቷ ማርያም ትታወሳለች። መታ የአልባስጥሮስ ሽቶ እግሩ ላይ እያፈሰሰች በእንባዋ በጸጉሯ እያበሰች ኃጢአቷን በደሏን ይተውላት ዘንድ ያለቀሰችበት የሚታሰብበት ነው እና ቤቱ እዛ ነው። ከዛሬ ሙሉ 2000 አሁንም በእርግጥ 33 ዓመት ስታነሳለት ከ2016 ላይ የሆነበትን ዘመን ታገኘዋለህ። ዘመኑ ትክክለኛ ዘመኑ ዞሮ ዞሮ ደቀ መዛሙርቱ ይሄንን ስርዓት ወስደው በትህትናም ረገድ ብለው ስርዓተ ቁርባኑን በማስቀጠል ረገድ በመስራታቸው ምክንያት የዛሬቱን ቤተክርስቲያን ማግኘት ችለናል። የክርስቶስ አካል የተባለችው ቤተክርስቲያን የቁርባን ህብረት ናት ብለናል አይደለ? ደቀ መዛሙርቱ ከጌታቸው ከመምህራቸው የወሰዱት ተግባር ትክክለኛ ጣዕሙን ሳይለቅ የት ይገኛል? ቤተክርስቲያን ይገኛል። ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ላይ ማለት ነው። ስለዚህ ህይወቱን ወስደውታል፣ ግብሩን ወስደውታል። አየህ፣ ቅድምም እንዳነሳሁት እነሱ ክርስትና
እንግዲህ ከዜሮ ጀምሮ በዚህ ልክ እንዲሰፋ ሊሆን ይቻለበት መሳሪያዎቹ እነሱ ስለሆኑ እነኚህን መሳሪያዎቹን ደግሞ በሚገባ ሰርቷል አዋቅሯቸዋል ሙሉ ትጥቅ ሙሉ ስንቅ ነው የሰጣቸው ሲያስተምራቸው ቆየ 3 አመት ከ3 ወር ሙሉ የጁን ታምራት የቃሉን ትምህርት ሰሙ በተግባርም በቃልም ሊወስዱ የሚገባቸው ነገር ሁሉ አሳያቸው ቅዱስ ጳውሎስ እንደሚለው ፈለጋውን ተተውልን ይላል ይሄንን ተግባሩ ማለት ነው ስለዚህ ያንኑ ይዘው ከረደተ መንፈስ ቅዱስ በኋላ መንፈስ ቅዱስ ከወረደላቸው በኋላ ከታደላቸው በኋላ ወደ አገልግሎት ሲገቡ ይሄንን ሙሉ ስንቅ ትጥቅ ተጠቅመውታል ማለት ነው ስራተ ቁርባኑንም አስቀጠሉት እኛ ጋር ደረሰ የሚቀጥለውም ትውልድ ይረከባል ይያለ ይያለ እስከ መጻት ይቀጥላል ምክንያቱም የመንግስተ ሰማያት መውረሻ ዋና ዋና ስለሆነ ስጋው ደሙ ነው እንግዲህ በቃልም በተግባርም ትህትናው አስቀድሞም ተገልጧል እንደውም ባለፈው እንዳነሳ ነው ሰው መሆኑ የትህትናው ዋናው መገለጫ ምንድነው እንደውም የሚሉት ሊቃውንት ከትህትና ማን ነው ከልዕልና ወደ ትህትና ሰው መሆኑ ትህትና ነው እንግዲህ እግዚአብሔርን የሚያክል ዓለምን ፈጥሮ የሚገዛ ባህሪው የማይወሰን እዚህ ቦታ አለ እዛ ቦታ የለም የማትለው በሁሉ ቦታ የሞላ እንደውም ምን ይላሉ ሊቃውንት በእሳት መጋረጃ ውስጥ የሚቀመጥ መሰወሪያውን ጨለማ ያደረገ ራሱ ብርሃን የሆነ ባለቤቱ ሜታ እኔ የዓለም ብርሃን ነኝ ብርሃን ሳለላችሁ በመርሃን ተመላለሱ ይሄ አምላክ ምንድን ነው የሆነው ሰው ነው የሆነው ሰው ደግሞ ምንድን ነው ደካማ ነው ሚራ ሚጠማ ነው ሰው መሆን መፍቀድ ብቻ አይደለ አምላክ ስለሆንኩ ዛሬ ተጸንሼ ዛሬ ልወለድ ደግሞ አላለም የዕለት ጽንስ ሆኖ በማህፀነ ማርያም አድሯላ ለመወለድ 9 ወር ከ5 ቀን መጠበቅ አስፈልጎታል ሲወለድ እንደ ህፃናት አልቅሷል ሲወለድ በግርግም ነው የተኛው በጎል ሰከባ አይደል በአጽልቅት ተጠብለለ በጎል ሰከባ በበረተኛ በምን ተጠቀለለ በጨርቅ በተራ ጨርቅ አየ በቤተልሔም በጎል ተጣለ በጨርቅ ተጠቀለለ ይሄንን ምን አይነት ትህትና ነው ብለ ልትገልጾት ይችላል ብርሃንን ለይኩም ብሎ ይፈጠረ መላእክትን ባለመናገር በማሰብ ብቻ ይፈጠረ ያለምንም አማካሪ አጋዥ ዓለምን ይፈጠረ ከትንንሿ ፍጥረት እስከ ገዘፈው እሱ ባወቀ የሚያኖር ዓለምን ከእሳት ከውሃ ከነፋስ ከአፈር ፈጥሮ ሳለ በተለይ የሰው ልጅ እነኚህ ባህሪያት እርስ በርሳቸው ተጣልተው ዓለም እንዳይጠፋ ምድርን በውሃ ላይ እየዘረጋ ምድር አሁን እኔና አንተ አምነን የምንቀመጥባት ምድር የምንኖርባት ምድር በውሃ ላይ ተዘረጋች ሰማይን ያለ ምሰሶ ያቆመ ምን ያዘው ሰማይ ነው ይሄ አምላክ ነው
በቤተልሔም ተጣለ በጨርቅ ተጠቀለለ እንመለው እንደው ለነገግር ይቀል ይሆናል ለልብ ብሎ ላሰበው ግን አባሪያቆስ እንዳለው የልጅሽን ነገር ህሊናይ ሊመረምር ፈልጎ ይላል አ የመሰወሪያው ማዕበል ያማተዋል የሌለና አቆጥቶ ወደ ቀደመ አኗኗሩ ይመለሳል አለ ህሊናው ማለት ነው አይምሮ እንግዲህ ማወቅ የተፈቀደልን መጠን አለ ግን ከዛ ስናልፍ ደግሞ እግዚአብሔርን በእግዚአብሔርነቱ ልናቆ አንችልም በፍጥረት ሊታወቅ የማይችል ፍጥረትን የሚያቅ እግዚአብሔር የተጣለ ቤተልሔም በምን ተጠቀለለ በጨርቅ ከዚህ በላይ ተተናል ተተና እንደው ይሄ ጸሎተ ሐሙስን እንግዲህ በሰው መካከል ተመላልሶ አምላክነቱን የተረዱ ተረድተው ያልተረዱም ደግሞ ባይረዱም ማንነቱን ገልጦላቸው ታይቷቸው በመካከላቸው ተመላልሶ አስተምሯቸው ርትዕት የሆነች ትምህርት መልሶ ደግሞ እግራቸውን ሲያጥሩ እንግዲህ በወቅቱ ለነበሩት ለደቀ መዛሙርቱ በኋላም ለተነሳ ነው ለኛ የሚከብድ ነገር ቢሆንም ከዛም በፊት ሰው ከመሆኑ ጀምሮ በተለያየ መንገድ ንግግርም ትህትናውን ገልጧል። እንግዲህ ትሁት መሆን አስፈልጎት ነው ወይ ያ ባህሪ የሚስማማው ነው ወይ ያለን እንደሆነ አይደለም ግን አላማው የመምጣቱ አላማ በማዳን እና አብነት መሆን ይሄ ያዳነው የሰው ልጅ ተመልሶ የተልከሰከሰ አይነት ህይወት ውስጥ እንዳይኖር ትክክለኛ ስብእናው ይህ ነው ብሎ ሊያሳየው የክርስቲያን ስብእና ይህ ነው እኮ ነው የክርስቶስ ኑሮ እኮ ጎበዝ መረዳት ያለብን ነገር እኮ ይሄ ነው ክርስቶስ የተመላለሰው ምልልስ አጠቃላይ ድርጊቱ ንግግሩ የአንድ ክርስቲያን ስብእና ይህ ነው ሲናገር እንዲናገር ሲበላ እንዲብላ ሲራመድ እንዲራመድ ሲተኛ እንዲተኛ ሲጸልይ እንዲጸልይ የትኛው ነው ያልተነገረን ነገር ሰው ፊት ሲቀርብ እንደዚህ ይቀርብ ያልዳሰሰው የህይወታችን መሰረታዊ ክፍል የለም ፍቅሩን ተተማው የውሃነቱን ብልሃቱን አጠቃላይ ለነሰራባቸው የሚገቡ ፍሬሞችን ቅስቶችን ሆኖ ተናግሮ ነው ያሳየን ስለዚህ ያ ስለሆነ ዋናው ጉዳይ እሱንም ደግሞ በጊዜ ሂደት ውስጥ አየ በነግግርና በተግባር በተለያየ መንገድ ቀድሞ ኋላም ከዛ በኋላም እኮ አለ ከዛ በኋላ መስቀል ላይ ታገኘዋለህ እኮ አርባ አይደል እንዴ መስቀል ላይ ሆኖ ደግሞ ያለው ትህትና ደግሞ ምንድነው የምትለው እሺ እሱ ይሳደባሉ ሰቃሊያ ነው ይተፋሉ ሰቃሊያ ነው ያንቋጥጣሉ ይራኮታሉ ሰቃሊያ ነው መራራ ይግታሉ ሰቃሊያ ነው የኔና ያንተ አምላክ ምን ይላል ሚሰሩትን አያውቁምና ይቀርበላቸው ይሄንን ተተና ደግሞ እሺ ምን ትለዋል ይሄንን ማን ወሰደ ቀዳሜ ሰማዕት ቅዱስ እስጢፋኖስ በድንጋይ የተወገረ ሚሰሩትን አያውቁምና አምላክ ይቀርበላቸው ብሎ ለአይሁድ ለመነ ደቀ መዝሙር ማለት እንደዚህ ነው አ ከጌታው ተምሮ ወሰደ የሚባልለት እንዲህ ያለው ነው ስለዚህ በተለያየ ጊዜ ከዛም ቀድሞ ከዛም በኋላ ትትናውን ገልጧል እንዴ በሸንጎ ፊት እኮ ፍርድ ላይ ቆቆሙት አቆሙት እኮ አንተ እውነት እግዚአብሔር ልጅ ነህ እያለ ቀያፋ ዲ በ የተሽከረከረው እሱን የዞረው አይደል እንዴ
ስላቅ በማሽሟጠጥ በርግጥ መጻፊ ምን ይሏል የተተረኮሰ ጧፍ አይረግጥም አያጠፋም አይ የተተናው ልክ ይሄ ነው ክፉ ቃል አይደለም ቃል የጠንከር ያለ ቃል ካፉ አይወጣም ተተና ማለት ጲላጦስ ያናገረው በለዘበ አንደበት አንተ እውነት እግዚአብሔር ልጅ ነህ እግዚአብሔር ልጅ እንደሆን አንተ አልክ እውነቱ ነው ትላለው ስለ እውነት ለመሰክር መጣው ለዝብ ያለ መከራ ሁሉ ውስጥ ሆናችሁ እንደዚህ ሁኑ እኮ ነው ሰዎች ሲነቋችሁ ሲያቃልሏችሁ ደግሞ በእኔም የተነሳ ይነቋችኋል ያቃልሏችኋል ያሳድዷችኋል ይገሏችኋልም ብሏል አይደል እንዴ እኔም በመቀበላችሁ እኔን ያልተቀበለ ዓለም እኮ እናንተንም አይቀበልም ነው ያለው። ባይቀበላችሁ እንኳን መገለጥ ያለባችሁ በዚህ መንገድ ነው በትህትና መንገድ። እንደውም ለሚያሳድዷችሁ ጸልዩ የሚረግሟችሁን መርቁ ክርስትና ለዛሬ ከፍታም ይባሉ። አይ በዚህ ልክ ክርስትና ሰራውና ክርስቲያን የሚባለውን ለኤለ ማንነት ገለጠ አዛ እዚህ መጠን ላይ ኑሩ እዚህ መጠን ላይ ሆናችሁ ኑሩ ከዛ እኔ እናንተ ደግሞ ልክ እንደ ቅዱስ ዳዊት እስመ መምህር ህግው በረከተ የህግ መምህር በረከተን ይሰጣል ወይ አውርም ኃይል ውስጥ ኃይል ከኃይል ወደ ኃይል ከክብር ወደ ክብር ከቅድስና ወደ ቅድስና ከከፍታ ወደ ከፍታ የሚያሸጋግር ኃይል እያልን እየዘመረን የዚህ ለእልና ባለቤቶች መሆን ብቻ አይደለ በዛ እንመላለሳለን ከፍ ብለን ከአለም ማለት ነው ክርስቲያን ከፍ ብሎ ከተሰራባቸው ማዕድኖች አንዱ ወይ ውሃ ልኮች ብለው ውሃ ልኮች አንዱ ምንድነው ትህትና ነው ሁን ብቻ አይደለም ሰርቶ ማሳየት ስታስተምርም ሰርታ አስተምር ነው ተግባራዊ ወርክሾፕ ያለው ነው ክርስትና ዝም ብሎ ቲዮሪ አይደለም ወርክሾፕ አለው ወርክሾፑ በራስ ህይወት ነው ተጋድሎን እየተጋደልክ ነው እንደዚህ ተጋደሉ ምትለው እየኖርከው እንደዚህ ኖሩ እንደዛ ካልሆነ ምን ትሆናለህ መሰለህ አንተ ታናለህ ምትሆነው ልክ እንደ ውሃ ማስተላለፊያ ቱቦ ማለት ውሃውን መጠጣት አትችልም መርካት አትችልም ውሃው ባንተ ያልፋል ትህትና ከሌለህ እንደዚህ ነው የሚሆነው ፍቅር ከሌለህ እንደዚህ ነው የሚሆነው የህይወት አይደለም ማለት ነው አንተ ምንድነህ መሳሪያ ነህ ማለት ነው እንደ ግዑዝ እንደ መዶሻው ያለህ ነህ ማለት ነው ጥሩ እንግዲህ መጪው በዓል ነው ትንሳኤው አይደለ ዛሬ ጸሎት አሙስ ካለን መጪው ትንሳኤ ነው ከሁለት ቀን በኋላ ከሶስት ቀን በኋላ ምን ተጠብቀው ቀን ማለት ነው ዞሮ ዞሮ ምንድነው በክርስትና ህይወት ትህትናን ገንዘብ ማድረግ ለትህትና መገለጥ የክርስቲያን ተግባሩ ምግባሩ እንደሆነ ማሰብ ያስፈልጋል ትዕቢት አጥፊ ነው ትዕቢት መነሻው ከሰይጣን ነው የሰይጣን መጠቀሚያ መሳሪያ ነው ትዕቢት ከእግዚአብሔር ይለያል በሰው ያስጨክናል ከሰውም ያጣላል ትዕቢት አውሬያዊ ጠባይን ያመጣል ምናልባትም ከአውሬ የከፋም ጠባይ ያመጣል ስለዚህ እኛ ክርስቲያኖች ትዕቢት ከሚባለው ኢክርስቲያናዊ ከሆነ አስተሳሰብ ድርጊት ወጥተን በክርስቶሳዊ ትህትና ልንገለጥ ያስፈልጋል። ሁለተኛው ደግሞ በክርስትና ህይወት ውስጥ ከስጋ ወደሙ ተቋዳሽነት ውጪ የሆነ ክርስቲያናዊ ህይወት ህይወት ነው ሊባል አይችልም። ክርስቲያናዊ ህይወት ነው ሊባል አይችልም። ሰው ከስጋው ደግሞ ርቆ
አንደው ወፋፍራም ክር ብቻ አንገቱ ላይ ሰላለ ክርስቲያን ነው መባል ይከብዳል። ሲቀረምም ደግሞ ንስሐ የሚባል መታጠቢያ ሳሙና አለ። አጥቡን ጻድቅ ዘማውን ድንግል ያደርጋል የሚባል መስፈርት አይነተኛ መስፈርያ ነው። ንስሐ ብትገቡ ተብሎ የተነገረለት ማለት ነው። በአንድ ሰው ንስሐ መግባት ምክንያት በሰማይ ታላቅ ደስታ ይሆናል ተብሎ የተነገረለት ማለት ነው። የሰው ልጅ በ24 ሰዓት ውስጥ በማሰብ በመናገርና በመስራት የተለያየ አይነት ኃጢአት በመስራት እግዚአብሔርን ያሳዝናል። ከዚህ ኃጢአት ርቆ እግዚአብሔርን ማስደሰት የሚቻለው በንስሐ ነው። ንስሐ ገብቶ ስጋው ወደሙን በመቀበል ማለት ነው። ሱታፌ አምላክ የሚባለው በሚስጥራት ሱታፌ ተሳትፎ ነው። ትክክለኛ ክርስቲያናዊ ማንነታችን የሚገለጠው ኖርንም የምንለው ክርስትና እንጂ የስም ክርስትና ነው። እዚህ እየዘፈንክ እዛ እየደነስክ እዛ በመጠጡ እዛ በሱሱ በዝሙቱ በስርቆቱ እየተመላለስክ ከሚስጥራት ርቀ ክርስትና የሚሆን አይደለም። ስለዚህ ይሄን አስበው። ክርስቲያን በዚህ ማዕቀፍ ውስጥ መኖር እንዳለበት አምኖ እዛ ውስጥ ሊመላለስ ይገባል የሚለው የመጨረሻ መልእክቴ ነው። እንበለ ደዌ ወህማም እንበለ ጻማ ወድካም ያብጽሐኒ ያብጽሕክሙ እግዚአብሔር በፍስሐው በሰላም።